ቀዳሚ ከሳታችን እንደቀጠለ ይገኛል የቴክኖሎጂ ጉዳይን እናወራ ዘንድ ዛሬ እንግዳ ጋብዘናል ዳንኤል ጌታቸው ይባላል እንግዲህ በቴክኖሎጂ ጉዳይ እንድናወራ ጋበዝ ነው ዳንኤል እንደና ደናችሁ ደና ነህ ሰላም ነው እንኳን ደና መጣ እንኳን ደና እናመሰግናለን በጣም ደስ ብሎናል ስለ ቴክኖሎጂ ማውራት ዘመኑም የፈቀደው ነገር ነው መፍቀድም ብቻ ሳይሆን ግዴታም አለ አይደል አብሮነት ያስፈልጋል አብሮ መጓዝ ያስፈልጋል ምንድነው ህግ ላይ እንደዛ የሚል ነገር አለ ህግን አለማወቅ ከቅጣት አያድን አይደል ስለዚህ ግን አብረ ማወቅ ግዴታ ነው እንዴ ይመስለኛል የቴክኖሎጂ ነገር ካጠፋው አላጣ አሁን እንግዲህ ከዳኒ ጋር ቨርቹዋል በደንብ እናወራለን እናነሳለን ግን ዳኒ የመጣህባቸውን መንገዶች እናንሳ መጀመሪያ የት ግራጁዌት አደረክ ምን አጠና የሚለውን ነገር እናንሳና አሁን ላይ የደረስክበትን ነገር ደግሞ በደንብ እናወራለን ያው ቴክኖሎጂ እንደ ፓሽን ለመረዳት ጊዜ ፈሽቶብኝ ነበር ምናልባት የአገር አቀፍ ፈተና ተፈትኜ ረፍቱ ጊዜ ላይ ራሴን ለማስተማር እንቀሳቀስ ነበር ሶሻል ቴክኖሎጂ ማለት ነው ስምንተኛ ክፍል ሚኒስትሪ ያኔ ይሄ ቤዚክስ የሚባል ነበር ያው እንደ ኮምፒውተር ወርድ አክሰስ ኤክሴል ሶ ገና ኮምፒውተርን ለመንካት ተመዝግበን ምን ማርበት ዘመን ነበር ያኔ ስምንተኛ ማለት እኔ የሚገርም አስተማሪ ሆኜ ኮምፒውተር መንካት የሚባለሽ መስለኝ እግዚአብሔር መንካት እኮ ነው ማለት ትምህርት ቢሮ ሄደ ኮምፒውተር ሲነካ የሚባለሽ ያን ያህል ለምን እንደነ የሚመስለኝ እንትኖቹም ሴክሬታሪዎቹም በጣም አክብደው ስለሚነግሩ መሰለኝ ዛካባቢ እንትኑ ነው ማለት በጣም ፈጣን ነው አሁን ያለው ነገር እድለኛ ነን ለለ ነው ስምንተኛ ክፍል ከጀመረ ያኔ ትምህርት ቤቶቹም ውስን ናቸው እና በቃ ትምህርቱም የዛን ያህል ኬብል አያይዞ መቅጠም ራሱ ትልቅ ቀት ነበር እዛ ኤምኤስ ፔንት የምትባል አፓልች ለመሳል በቃ ፓሽን ለማግኘት የኮምፒውተር የዲጂታል አለም መነሻ የሆነኝ ይመስለኝ እዛ ነው የሆነ ጎረቤታችን ትምህርት ቤት ስለነበር ሄድ ነበር ከዛ 10ኛም እንደዚሁ የማትሪክ ከተፈተንኩኝ በኋላ ደግሞ የቪዥዋል ቤዚክ የሚባል ፕሮግራሚንግ ለመማር ደግሞ የቤተሰብ አስቸገር በግድ ነው የተቀበሉኝ ብቻዬን ነው የተማርኩት ክላሱ ከዛ እንደዚሁ 12ኛ ክፍል ደግሞ የኢቲቪ ኢንተርን ሆንኩኝ ያኔ ደግሞ የቪዥዋል ስራዎች እነዚህ ግራፊክስ ምን ታዩ ዜና ሲጀምር ምናምን በቃ እናደድ ነበር የሌላ ሀገር ጣቢያ ያያዩኝና በጣም ይለያል ኢንትሮዎቹ በጣም ይለያል ማለት ነውና በቃ ያንን ለምን አንሰራ ምናምን ብዬ ገባን ተቀበሉኝ ግን አሁን ነው ማቀው እንደ ኢንተርን ነው የገባሁት ያኔ ደግሞ ገና ነበርኩኝ ከዛ ከጨረስኩኝ በኋላ ያው ባሌ መደወላብ ዩኒቨርሲቲ መጀመሪያ ዲግሪ ለማር ሄድኩ ኮምፕሊትሊ ሌላ ዓለም ነው ከአዲስ አበባ ወጥቼ ስለማላቅ ቆየው በሄድኩኝ ቁጥር ያው የልዩነታችን የተማሪ ከተማ ያለ ሰው 8ም 9ም ሆኖ ኮምፒውተር ላይ መማር አክሰስ አለው እዛ ደግሞ ስንሄድ ገና ለዩኒቨርሲቲ ሲመጡ ሁሉ ትምርቱን ኮምፒውተር ሳይንስ መርጠው የአይቲ ትምርቱን ያልተማሩም ተማሪዎች ሆነን የተገናኘ ነው ሶ ክለብ መክፈት ነበረብን የኮምፒውተር ቴክኖሎጂ ክለብ የሚባል እናስተምርበት አብረን እናወራበት ዲስከሽን እንፈጥርበት በዛ ያለ አራት አመት ጨርስኩኝ ማለት ነው መመረቂያ ፕሮጀክት አንዱ ይሄ ቨርቹዋል ማስጎብኛ የሚለው ነበር ሶ ሐሳቡ የመጣው የኔ መመረቂያ ፕሮጀክት አካል ነበር ከዛ ያው በግል ለማስተዋወቅ ለመንቀሳቀስ ያው ብላይታች አለም በዛውም ጎን ለጎን ማስተርስ ተማርኩኝ አዳማ ዩኒቨርሲቲ እሱም በሶፍትዌር ኢንጂነሪንግ አይ ቲንክ ወዲያው ስለቀጠልኩኝ በ23 አመት ጨርሻለሁ ማስተርስ ፈጣን ጉዞ በጣም እጅግ ፈጣን ጉዞ ስኬታማ ስኬቱ ስለያለ አሁን PhD ነው የተማርክ ነው አሁን አዎ ተማሪ ነኝ AI እና ሮቦቲክስ ላይ ገና ተማሪ ነኝ ያው ገና ሪሰርች ምናምን አለ የአካዳሚክ ዓለም ደስ የሚለው ችግርን ለመፍታት ያሉ ሳይንቲፊክ ሪሰርቾች አካሄዶችን ለማየት ይጠቅማል እሱ አይነት እሳቤ ደግሞ የሆነ ጎን ለጎን መሄድ ይችላል ከካምፓኒ ጋር ብዬ ስለማምን እና ቤተሰብም እንዲደሰት እነሱ የሚያምኑት በሱ ነው እኛ ምናምነው በቢዝነስ ነው ለማመጣጣት የጉዞ ቴክኖሎጂ መስራች ስራ አስኪያጅ አይደለ ስለ ጉዞ ቴክኖሎጂ ደግሞ እናንሳ አራት አመት ኦልሞስት 5 አመት ሊሆነን ነው አሁን ከተመሰረተ
يعني أي مسرات نبت جيزي كتن شورات بوالا كوفيدم بتعم يربشان جيزي نبر بتعم بزوفة أنا سايتونال كامبانيو ما قويت على ما هو ينبر لك دمناك أشوا يوتشي تل لك درجتوش نزيف يشرستي كمي بالو تكنولوجيا وتش لا يميسارات أقوى لمن أي نورنم لجنا نزان ببليلوش تكنولوجيوش تكرمنا البيام نالوي بتلاقيهم بموبايل بويب سايت نزيهم بلمدنا أشوا ብዙ ድርጅቶች ብዙ ስራ እየሰሩ ነው ግን ለወደፊቱ ደግሞ የሚዘጋጅ ቲም ያስፈልጋል የቤት ስራ የሚወጣ የሆነ ድርጅት ያስፈልጋል ያንን ታሳቢ ያደረገ ድርጅት ጉዞ ቴክኖሎጂ ሶ የምናባዩነታ የቨርቹዋል ሪያሊቲ ምንለው ወይ በአጠቃላይኛ XR ስፔስ ውስጥ ነው የምንሰራው ወይ ሚክስድ ሪያሊቲ ኦግመንትድ ሪያሊቲ የሚባሉ በስሩ ስለያዘ እና ሮቦቲክስ እና IoT እነዚህን አጠቃለው የሚሰራ ተቋም ነው እንደ ተቋም ማለት ነው ከዛ ውስጥ አንዱ ደግሞ የጉዞ ማፕክሳር ስቱዲዮ ይባላልን አንድ ዲፓርትመንት ነው ፎከስ ምናደርገው የቱሪስት እና ኤጁኬሽን ኤሪያዎች ላይ እነዛ ሴክተሮች ላይ ይሄ ምናባዩነታ ምን ያህል ማስጎብኘትም የትምህርት መሳሪያዎችን በዲጂታል መልክ እንዲማሩ ማስቻል እነዚህ ነገሮች ላይ እንሰራለን ያው ትልቁ ግን ትኩረት የኢትዮጵያን ያው መንሻ ያረግነው ኢትዮጵያ ስለሆነ የኢትዮጵያን ቅርሶች ታሪኮች ሰዎች በዚህ ቴክኖሎጂ ማየት ይችላሉ የትም ሆኑ ባሉበት ሆኖ ቀደም ያወራን ነበር ከመግባታችን በፊት የቨርቹዋሉ ዓለም የምናባዊው ዓለም ምናልባትም ወደፊት ስልክ ላይ ያስቀር ይችላል ብዬ ከማምን ሰዎች መካከል አንዱ ነኝ እስተል ነበርና እንዴት ማለት ይሄኛው ነው ቀላል ማለት ነው ይሄኛው ኋላ ቀር ይሆናል ማለት ነው ስልክ እንግዲህ አሁን ዘመናዊ ስልክ እንጠቀማለንና እሱ ኋላ ቀር ምንልበት ጊዜ ይመጣል ማለት ነው እንዴት ድሮ ስልክ ሳይፈጠር ኮሙኒኬሽን እንዴት ነበር ብሎ አይ ቲንክ ማሰብ ጥሩ ነው አይደል? አዎ የሆነ ጋሽ ጥሏን ዘፈናል እንዴ? ሁድ በ10 ሰዓት አዎ በእንትኑ ጋይድሽ በእንትኑ ጋይድ 10 ሰዓት በሰዓትና በቦታ ተቀጣጣለ ከስማርትፎን በፊት የቤት ስልክ ምናምን ነበር። አዎ እንዴ ትንሽ ላርቀውና አንድ ምሳሌ አንድ አስተማሪ ሲያወራ ይሰማውት ነበርና ነጭ ጭስና ጥቁር ጭስ ሚኒንግ ነበረው ከርቀት ተራራ ላይ ሆኖና ዛኛው ተራራ ተሻግሮ ወንዝ ተሻግሮ ያሉት ሰዎች ነጭ ጭስ ካዩ ሰርጋለ ማለት ነው። ሚኒንጉና ኮሙኒኬሽን ነው ስልክ የለም ግን ሎንግ ሬንጅ ኮሙኒኬሽን ነው ከርቀት ሆኖ ያንን በማየት ሲግናል በማየት ይገኛሉ። ጥቁር ከሆነ ሀዘን ነው ማለት ነው። ሶ ኮሙኒኬሽን ሚኒንጉን እየቀየረ አሁን ስማርትፎን ምን ነው ላይ ደርሷል ግን አሁን ያ ወዴት ኢቮልቭ ያደርጋል ብዙ ድርጅቶች ብዙ አይነት ምንድነው ምኞታቸውን ፕሪዲክት ያደርጋሉ ይገምታሉ። አንዳንዱ ተለጣፊ ነው አንዳንዱ መነጽር ነው አንዳንዱ ብዙ አይነት ኮንታክት ሌንስም እንደ ሐሳብ የሚያቀርቡ ድርጅቶች አሉ አይን ላይ የሚለጠፍ ማለት ያው ቨርቹዋል ሪያሊቲ ትልቅ አቅም አለው ስልክን መሆን ይችላል ሶ ስልክ መነጽርን እንግዲህ ፌስቡክም እየሰራ ያለው አንድ ፕሮጀክት እሱ ይመስለኛልና ወደዛ ያድጋል እንደዛ አስባለሁ የቪአር ማርኬቱን ቅርብ ሆኜ ስለማየው ማለት ነው። ሶ በእጃችን ይዘን ምን ዞረው ስክሪን ኪሳችን ውስጥ ምን ከተው የድሮ ይሆናል አሁን መነጽር ወይም አይናችን ላይ ምን ለጥፈው በቀላሉ በስክሪን ይሄ ሳይዝ ያልተገደበ ዓለም ይሆናል ማለት ነው። ለሱ ደግሞ እኛ ምን ያው መረጃ ብቻ ነው የሚታየው በእንደዛ እዛ ደረጃ ለንደርስ እንችላለን። መልካም እንግዲህ ተግባራዊ የሆነው ነገር ምን ነው ይመስለኛል ትምህርታዊ የሆነው ነገር ላይ ምን አቺቭ ያረጋችሁ ምን አገኛችሁበት በጣም ኢንትረስቲንግ ነገር ነው እሱ። ምክንያቱም በአብዛኛው የተለመደው የቱሪዝሙ ኤሪያ ነው በአብዛኛው ይሄ አካዳሚክ የሆነው ኤሪያ ጥሩ ይመስለኛል ለሀገርም እድገት በተለይ እንደ ኢትዮጵያ ላሉ ገና ይሄ አንደር ዴቨሎፕድ ለሆኑ ሀገራት እንደዚህ አይነት ዲጂታል ቴክኖሎጂዎች ማላመድ በትንሽ ወጪ የትምህርት ጥራት ላይ በጣም ለውጥ አለው። ከተለያዩ ይሄ ዴቨሎፕመንት ፓርትነሮች ጋር እንሞክራለን የተወሰኑ ፕሮጀክቶችን ሰርተናል። ለምሳሌ አሁን የተማሪዎች አሁን ያለው የትምህርት አሰጣጥ ሂደት ከመጽሐፍ ወይም ይሄ 2D ከሆነው ከብላክ ቦርድ ዋይት ቦርድ ከዛ ወጥቶ እንዴት ነው ድሮ የሆነ ላብ የሚያስኬድ ክላስ ካለ ሁሉም ኤክሳይትድ ይሆናል። ለምን ነው ከክላስ ስለሚወጡና ከነበረው ፕሮሰስ ስለሚወጡ በኤክሳይትመንት ይማራሉ። የሆነ ኮምፒቲሽን ጌሚፊኬሽን ሲጨመርለት ደግሞ ተማሪዎች ይወዱታል። ሶ ማገዝ የሚቻልባቸው ክፍተቶች አንዱ በጣም በትልቁ መድፈን የሚችለው ይሄ ቨርቹዋል ሪያሊቲ ቴክኖሎጂ ነው። ሶ ያንን ወደ ዲጂታል ቀይረን ጌም አድርገን በኮምፒቲሽን መልክ በጨዋታ መልክ ትምህርት የሚያገኙበት ታሪክ የሚሰሙበት ለምሳሌ ኬሚካል መቀላቀል ከሆነ ራሳቸውን አደጋ ላይ ሳያጋልጡ በቨርቹዋል እየቀላቀሉ የትኛውንም ነገር የሚማሩበት ብዙ ብዙ ዩስ ኬዝ አለ። በልጅነት በጣም በልጅነት መሆን የምትፈልገው ነገር ይኖራል አይደል?
እና አሁን ያለህበት የምትፈልገው ነው ወይም ደግሞ እንደው እንደዚህ አይነት ሐሳብ ወይም ምኞት ሆነ ደረጃ ላይ መድረስ ለሚፈልጉ ሰዎች ልጆች በመስመራቸው ሄደው እንዲደርሱ የሚፈልጉበት ቦታ ከራስ ልምድ ተነስተ የምትለው ነገር ካለ ያው ጉዞ ቴክኖሎጂ ሲያል ነው ማንዱ ለዛ ይመስላል ጉዞ ነው ጉዞ ነው ሂደት ነው ቴክኖሎጂ ትልቅ ጉዞ ነው የሆነ ቦታ ላይ ነው የምትቀላቀው ከዛ በገባን ልክ እኛም በተረዳ ነው ለኢትዮጵያ በሚመጥን ልክ ነው ምንሰራበት ነው እንደ ፓሽን ወዴት እንደምሄድ ገና አላቀም ግን ምናልባት በሚፈልገው መስመር ውስጥ ነኝ ብዬ አምናለሁ በኤሪያውም አሁን እየሰራ ነው ባለው ነገር አይ ቲንክ ለፓሽን ትልቁ ነገር በኢንትረስት መስራት ነው በፍላጎት ፓሽንን የሚያቆየው እሱ ነው ምክንያቱም ብዙ ሰው ሄድ ሄድና አልሳካ ሲል በቃ ይሄ ነገር ለኔ አይደለም ብሎ ይተዋል ግን ጥሩ ሜንቶር ማያስ ግን ትልቁ ሜንቶር ደግሞ ቤተሰብ ካለ ቤተሰብ ነው የብዙ ልጆችን ሐሳብ የሚያስጨርሰውም የሚያቆመው ቤተሰብ መደገፍ ሲችል በሐሳብ በገንዘብ ብቻ አይደለም በሐሳብ ያ በጣም ትልቅ ኢምፖርታንት ነገር ነው በዛው አጋጣሚ ቤተሰቤን አመሰግናለሁ በጣም ትልቅ ነገር ነው ያደረከው መልካም ቴንክ ዩ ምናልባት ተግባራዊ የሆነውን ነገር ያዘጋጀልን ይመስለኛል አዎ ለእናንተ ለኢቢኤስ ብቻ ለቅዳሜ ከሰዓት ተመልካቾች ምንድነው ያመጣል ያንዴ የሚክስድ ሪያሊቲ ነው ሶ እዚሁ ዓለም ላይ የዲጂታል ዓለም እንዴት ሌሎች ሰዎች መጎብኘት ይችላሉ ትንሽ ተሞክሩትና እናንተን ደግሞ አስተያየት እስቲና ያለን እንግዲህ ቲዮሬቲካሊ የሆነውን ነገር ወይ አይተናል ሰምተናል አሁን ደግሞ ተግባራዊ የሆነውን ነገር እግረ መንገድ እና ያለን ማለት ነው እናፍቃል ምን እንደሆነ አዲስ ነገር እናየዋለን ናልታ ዝግጅት እሺ አዎ ዝግጅት ነው ወዴት ነው የሚሄደው ማለት ነው በዚህ አንድ የኢትዮጵያ አቨሬጅ ቤት አለ ያው የኛን ትራዲሽንም ማሳየት የሚችል እሱን ውስጥ የሚያስጎበኝ ሰው ስክሪን ወንበሮች ምናምን አለ ጀስት ምን ይመስላል ሚክስድ ሪያሊቲ እየዞ እየተዘዘርኩ ነው ቤቱ ስገቡ የምታዩት ቤት ውስጥ ያለ ነገር ነው ከቤት ውስጥ ወጡ ግን እዚሁ ቦታ ላይ ማሲንቆ አለ ይሄ ሚክስድ ሪያሊቲ የሚለውንም ሳይንስ ከቨርቹዋል ሪያሊቲ ሁለቱ ልዩነት እንድታዩት እንጂ ሌላ ምንም አያስፈራም እሱሽ ምንድን ነው አይ ቤት ከሆነ ያለው ችግር ነው በቃ ነው አላስመሸ ነው እንታያ አሁን አንተም ትታየኛለህ ወደ ቤቱ ልግባ ዳኒ አዎ ቀስያሽ ወርቁ ነው ግን አይንም እንደናከለሽ በቃ ሳይዝሽ እና ወደ ቤቱ ልግባ አዎ ቀስ ብለሽ አታንኳኪ እንዳገቢ ክፍት ነው ምን በራ ግቢ ግቢ ሰው አለ ውስጥ አይ ገና አረ ወለ ሰው ያለ ወደ ቀኝ ስክሪን አለ ፈራች ዋው ምንድነው ሰው እዚህ ጋር ያለው ዳሊ መቼስ ተቀመጭ አላልከኝ ማለት አይ አይደለሽ አ ተራራዎች ታዩኛል ና በቃ ከቤት ውጪ የትም አልሄድም ና ያ ስትወጪ ደሞ እስቲ ነው ወደ ውጪ ወደ ውጣ አ በሯ ግን በጣም አጭራ እንደዚህ ቢይሩት አለ ምን ያላጭር ነው ዘይ እዚህ ጋር ደሞ ማሲንቆ አለ ትልቅ ማሲንቆ መንካት ይችላል አሁን ይሄ ተሽከረከርሽ ምንም አይትቻይ ማሲንቆ አለ ምን ላርገው ምን ልጫውት በል ወይስ አሪፍ ተጫውት ማሲንቆ መስዬ እጅሽ ይታይሻል ነጭ ሆኖ እጅ ይታየኛል ነጭ ሆኖ እስቲ ያሳያቸው ስክሪን ላይ ከፋልሽ ለራሴ ይታየኛል ነጭ ሆኖ አዎ አዎ ትንሽ ከፋልጊ እስቲ አዎ ጸጊ ጓንት ያረክሽ ይመስላል ማሲንቆ ግን በጣም ትልቅ ነው ከበሩ ይበልጣል በደንብ በሩ ትንሽ ከፍልት ጥሩ ነበር በሩ አጭር ነው ቤቱ አለች ጣሪያው ላይ ይሽው አይደል ጣሪያው ላይ ጎማ ምናምን ጣራው ላይ ጎማዎች አሉ ቀላ ያለ ጣራ ነው ግን አጭራቸው መስኮቶቹ በሩ በጣም አጭር ነው እኔ እኮ ጎንበስ ቢል ገባ ነበር ግን አይስገባል ግን ያው ደስ ይላል ዋው ወይ ስለዚህ ሁለቱንም ነው ያይሹ ማለት ነው እዚህ ለቤቱ ቤቱን ያያችሁ እስኪ ንገሩኝ ጠፍቶብሻል ቤትሽ አይደል ይገርም ነው በጣም ሻፕሻፕ
أبشر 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 يوني قوم بس ولا قوي بش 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 جبا الله هاو أنت سينكا ما سينكو زيجار ده أيه أنا زيها الله الله ما سينكو هونا كذي جمرة سكر من السينكا هيك رول ما سينكو أكتر سمع دمس الله بتأم ترلك ولا نزور كتندى وده بيتو بيتو أقبى بيتو أقبى وده بيتو أقبى دزي دزي بيتو كنا بيتو لقبها زي قبى أشرار ليش برا سينكا كسمل كس كس So you're not going to be able to do it. لا اوه تشست اكبالش بيتوا هي قطر بيت متمثل بيت نتش واو صان انغدي اندزي بالديجيتال ودا موزيوم كايرا ماستوك يتشالان بيسين كازي كان دغنا ماسينكو تليك ما ياتو انانت انا يالو ماسينكو انا يالو اجنيو بجنكم اجنايو اه كونت فرنجي تكيه እንድንደርስበት
የምትፈልጉትንም ነገር ነው እዚህ እንድና ያደረከነና በስተመጨረሻ ግን ማስተላለፍ የምትፈልገው ነገር ካለ ዳኒ እኛ ባየነው ነገር ተደንቀናል ደስ ብሎናል ስለመጣህም ጭምር የመጨረሻ መልእክት ካለ በዛ እናጠናቀቃለን ያው እንግዲህ መተን ይሄንን ስራ በእናንተ ደግሞ እንድናሳይ ድሉ ስላገኘን መጀመሪያ ኢቢኤስን ማመስገን ቅዳሜ ከሰዓት ፕሮግራምን ቴክኖሎጂውን በተቻለ መጠን ለማስተዋወቅ ያለውን ጥቅም ለማሳየት እየሞከርን ነው ብዙዎቻችን እንግዲህ ያው ችግሮች ብለን እናነሳቸው ነገሮች ብዙ አሉ ግን ይሄ ቴክኖሎጂ መመለስ የሚችለው ነገር ከማስተማር ጀምሮ ብዙ ነገር ለመስራት እኛም ሂደት ላይ ነን ያለነው ትልልቅ ስራዎችን ደግሞ ይዘን ኔክስት እንገናኛለን ብዙ ሀገርኛ ስራዎች እየመጡ ነው እናስተዋውቃለን ያው እናመሰግናለን መልካም እኛም በደጋሚ በጣም ነው እናመሰግነህ ወደ ቀጣይ የቅዳሜ ከሳ ፕሮግራሞቻችን እናልፋለን አብራችሁን ቆዩ እንግዳችን ፍሬያት በግሌ እንኳን መስላመታችን ማርቲ ሄሎ ማርቲ ሄሎ ሙዬ አሁን ደውለሽልኛል ነበር እንዴ ምን ተገኘ ደግሞ? አይ የሆነ ነገር አይቼ ገርሞኝ ነው። እቤት ካለሽ ኢቢኤስ ቴሌቪዥን እስቲክፈች። እስቲ እሺ። አሁን እቤቴ ነኝ ቁጭ ብዬ ብዙ ዘመን የተለያዩትን ቤተሰቦች የሚያገናኘውን ፕሮግራም እያየሁ ነው። ይሄ ፕሮግራምማ የሰውቱን ቤተሰብ ደስታ መለሰ መሰለሽ? እኔ ምልሽ ማርቲ አሜሪካን በዚህ ሰዓት ከኛ እኩል ይተላለፋል እንዴ? አዎ እንዴ እድሜ ለኢቢኤስ ሮኩ የሚባል ቴሌቪዥን ላይ የሚገጠም ነገር መጣ ልጄ ገስቶልኝ አምጥቶ ግጥም አርጎ ከጓደኛሽ ጋር በተመሳሳይ ሰዓትና ጊዜ ከናንተ ቁል ያየው ውይ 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 ልጄ ይሄን ያህል ዘመን ከናት አባቷ በማስተያየት ደስ ይላል በኢቢኤስ ቴሌቪዥን የሚተላለፉትን ተወዳጅ ፕሮግራሞች ከወዳጆ ከቤተሰቦና ከሚወዱት ጋር በተለያዩ አማራጮች በሮኩ ቲቪ በአማዞን ፋየር ቲቪ እና አፕል ቲቪ ያለ ገደብ በነፃ መመልከት ይችላሉ። አይ በስንቱ በስንቱ ነገር ነው የሚያስቀን እያየሽ ነው ሙዬ እኔማ በሳቅል ገለኝ እኮ ይስቃሉ ይዝናናሉ ምንም አይነት ገደብ የለም ከሀገር ውጪ በተለይ በሰሜን አሜሪካ ላላችሁ በተመሳሳይ ሰዓት የኢቢኤስን አዝናኝና ቁም ነገር ያላቸው ፕሮግራሞች በሮኩ በአማዞን ፋየር ቲቪ እና በአፕል ቲቪ መመልከት ይችላሉ ይመቻችሁ ኢቢኤስ